ملكاتوتاتشن اندي ناتشو مي يالاتشو بسلاماتشو بزالن انجدي سامونون ياو ميلات كسبوتا اندنا برتشنا ياو ينبرو نجر هولاتشنم እናውቃለ ያም እንዳለ ሆኖ ደግሞ ኢትዮፒካር ክሊኒክን ስታስጠነቅቀው ሁላችንም ሰምተናል ያ ነገር እንግዲህ እንደማንኛውም ሰው እንደ ሚዲያም እሱ ዛጋለው ነገር ነው እሷ ወጣ በተናገራችሁ ነው የሰራውና ያ ነገር ለምን እንደው ወደሱ ማስፈራራትና ዛቻ ያመጣችበት መንገድ ትንሽ የተካበደ ይመስለኛል ብዙዎችንም እንደው ወደ ኮሜንታተሮች ራሱ ሳይ እሷን ነው ለምን ይሄን ነገር አሁን ሳበዛሹ ለምን እንደው ይሄ ነገሮችን እንደዚህ አይነት እንዲጋነን ይፈልክሽ የሚል ነገር አለና አንድ ህታች መስመር ላይ አለች በዚህ ጉዳይ ላይ እስቲ ይተወያየንበት እንቀጥላለን አብራችሁን ቆዩ ሄሎ ሰላም ጤና ይስጥልን ሰላም ጤና ይስጥልን እህቴ እንዴት ነሽ ሰላም ነሽ ወይ አለ ያው ሰሞኑን እንግዲህ በሚላትና በነበረው ነገሮች በዛው በእርቃን ፎቶ የተነሳ ከሳ ነበር አሁን ደግሞ ኢትዮፒካ ክሊኒክንም ከሳለው ያለች ነው ይሄን ነገር ለምን አስፈለገ መነጋገር ያፈልጋ ነው ወይንስ ያ የተናገረችውን ክስ ምናምን ያለችው ነገር ለማስረሳት ፈልጋ ነው ብለሽ ታስቢያለሽ ለምን ይሄን ነገር ዛቻ አመጣች ወደዚህ እንግዲህ ሜላት ነብዩ ሁላችንም እንደምናቃት በጣም ተወዳጅና በአጭር ጊዜ ውስጥ ተወዳጅነትን ያተረፈችና ብዙ ሰባይ ድርጊቶችን ጥሩ ነገሮችን የሰራች ጥሩ ነገር ያደረገች ለብዙዎች አርያ መሆን የምትችል ድንቅ አርቲስት ናት ከሰሞኑ እንግዲህ በዚህ በራቆት ቪዲዮ ለቅብሻለሁ በሚለው እንግዲህ ብዙ መነጋገሪያ ነገሮች ተነስተውባት በጣም መነጋገሪያ ሆና ነበር ብዙ ሰዎች እንግዲህ ለሴቶች ለኛ ለሴቶች ስትል ነው ይሄ ሁሉ ጫና ተቋቁማ እዚህ ወጣ ያለችው በሚል ብዙዎች ከሷ ጋር እንግዲህ አብሮነታችንን ስናሳያት ነበር ድጋፋችንን ስናሳያት ነበር ግን ከመሆኑ እንግዲህ ትናንትና ሁለት በኢትዮጵያ ሊንክ ወይም ደግሞ የፍቅር ክሊኒክ በመባል በጣም በኢትዮጵያ ላይ ዝነኝነትና ተወዳጅነትን ባተረፈው የራዲዮ ፕሮግራም እንግዲህ አዘጋጆችን በመደወል እነሱ እንግዲህ ቅዳሜ ቀን ምሽት ላይ በፕሮግራም ክፍላቸው በዳሰሳ ስለዝነኞቹ ዳሰሳ በሚል እንግዲህ ፕሮግራም ክፍላቸው ላይ የሚላት ነብዩን አጀንዳ በማንሳት ሚላት ነብዩ እንግዲህ መብቷንም ሆነ የሴቶችን መብት ለማስከበር እንደዛ አይነት ነገሮች ይብቃለ ማለት በሚል ፕሮግራም ሰርተው ወደ እንግዲህ ወደ እንት እንደሄደች ወደ ፖሊስ ጣቢያ ሄዳ እንዳመለከተች እስከ ፍርድ ምን እንደምትሄድ ብዙ ማስረጃዎችን እየሰበሰበች እንደሆነ ይናገራሉ በፕሮግራም ክፍላቸው ላይ ሲናገሩ እንግዲህ ሜላት ነብዩ ይሄንን ፕሮግራም ታደምጣለች ታዋቂ ስለነበረው ፕሮግራማቸው በመታደምጥ ሰዓት እንግዲህ ማታ ላይ ነው ምሽት 3 ሰዓት ከ35 ላይ ከ45 ላይ ደውላ ነው ሜላት ነብዩ ወደኛ ከደወለች በኋላ በሷ ዙሪያ የተሰራው ቪዲዮ እንዳላስደሰታትና ምንም ደስ የማይል ቪዲዮ እንደሰሩና ከዚህ በኋላ በሷ ዙሪያ የሚሰሩት ነገር እንዲጠነቀቁ ታስጠነቀቃቸዋለች እነሱም ደግሞ እኛ የራዲዮ ፕሮግራማችንን ስንሰራ እውነትን ይዘን እንጂ ማንንም ለማስደሰት አይደለም የምንሰራው እንግዲህ ትክክለኛው ነገር ለህዝብ ነው የምናደርሰው እንጂ ካሌ ደስ አላለው የሚለው ነገር እንትና የለንም ስራችን ጋር እየያዝም ትክክለኛው ነገር ነው የምንሰራው ባንቺም ዙሪያ አወራነው ክፉ ነገር የለም ወደ አቢያን ድህሽ ከስ እንደመሰረትሽ ነው የጠየቀው እሱንም ስትናገሪ እንግዲህ በሰይፉን በተለያዩ ፕሮግራሞች ላይ የሰጠሽው እንትና አለ ቃለ መጠየቅ አለ እሱንም የቪዲዮ ቅጂ ይዘናል እሱንም ልናሰማሽ እንችላለን ማስረጃ አለን እኛም ማስረጃ አለን ወደ ከስ ሄጃለሁ ብለሻል አሁን አንቺ እንግዲህ ሲሰራብሽ ያለው ደርሽው ነገር ወደ ከስ ሄዳለች ለምን ትላላችሁ ነው ያልሽው አይደለ ታዲያ ወደ ከስ እንደሄድሽ ደግሞ እንግዲህ በሰይፉ ታዲያ አዲስ እንግና ኢትዮፒካ ሊንክ በአንድ ፕሮግራም ነው የሚተላለፉት በአንድ የራዲዮ ጣቢያ ላይ ነው የሚተላለፉትና በዛ የሰጠሽው ቅጂ ያለ በጃችን እኛም ማስረጃ አለን በሚል ነው ሙግት ውስጥ የገቡት ታዲያ እንደዚህ ብለው ሲናገሯት ይሄ አላስደሳታት ሜላት ነብዩ ንግግራቸውን ሳይጨርሱ ስልክ እንደዘጋችና ከዚህ በኋላ በሷ ዙሪያ ምንም አይነት ቪዲዮ ሲስከሰሩ እንደምትጋፈጣቸው ነው ያው ግልጽ እንደሚናገረው ከሆነ ከንግግሩ ከሁኔታ ወደ ክስ የሚያመራ ነገር እንዳለ ነው የሚያሳየው እና ሜላት ነብዩ እንግዲህ ብዙ ነገር ይሄን አሁን ይዛ ስትመጣ ሚዲያ ላይ ብዙዎች ከሷ ጋር ሆነናል ማለት ልክ እንደህታችን አስገራሚ ወንዶች ራሱ እንደህታቸው አይተው እንደራሳቸው አይተው ብዙ ወንዶች ከሷ ጋር ነበሩ በጣም ታዋቂ የሶሻል ሚዲያ እንደነኑ ማኛነት ሰዎች ታልቅ ሰዎችም ሲያግዟት ነበር ድምጽ ሲሆኑላት ነበር ብዙ ሰዎች ሲያግዟት ነበር ማንንም ሜላት ነብዩን የተቃረነ ተቃርኖ የቆመ ሰው አንድም ኢትዮጵያዊ አልነበረም ያ ደግሞ ምናልባት የልቤ ልብ ሰጣቶ የሚሉ ኢትዮጵያኖች አሁን በሷ ላይ ተቆሙ የሚያነሱ በስተዋል እኛ ካንቺ ጎን ሆነን የልቤ ልብ
ስንሰጥሽ ላይክ በዚህ ደረጃ ደግሞ ከስ ሄጃለሁ ብለሽ በራዲዮ ፕሮግራም ካስተላለፍሽ በኋላ እነሱ ደግሞ ዳግም ስላስተላለፉ ምንድነው ጥፋታቸው? እንግዲህ አንዳንድ ጊዜ እኛ አርቲስቶችን ስንሰቅል ደግሞ እናንተም የኛ መብት የምትጋፉት ነገር አለ። እና ሜላት ብዙ መነጋገራ መሆን በዚህ ዙሪያ አስፈልግም እባክሽ ተይ የሚልና ሁሌም እንደሚወዳት የሚያሳይ አይነት ጽሁፎች በተለያዩ ማህበራዊ ሚዲያ እየተጻፈ ይገኛል። ሜላት ነብዩም እነዚህን ጽሁፎች እንደምታይና እንግዲህ ስሜታዊ ሆና ከተናደደችበት ነገር ወጣ ትክክለኛ ራሷን የምታገኝ ይመስለኛል። እንግዲህ በዚህ ዙሪያ ትላልቅ ተቃውሞች ነው የገጠሟት በተለያዩ ሶሻል ሚዲያ። ለምን ለሜላት ነብዩ ለምን ይሄን አክል ፓወር እንትን ማለት አስፈለገ በሚል ብዙ ጥያቄዎች እየቀረበባት ይገኛል። ያ እዚህ ላይ ተያይዞ ደግሞ ቅድምም ያው መልሰሽዋል እንግዲህ ጉዳዩን ህግ ይዞታል የሚል ሁለተኛ ቪዲዮም ሰርታ ምስጋና ማቀርባ የነበረው ነገር አይተናል። እና ይሄ የሚዋሽም የሚካድም አይደለም። መጀመሪያም መታም የተናገረችው ይሄ ጉዳይ እንደገጠማትና እንደዚህም እንደሚያስፈራሯት መታ የተናገረችው እንግዲህ ሰይፉ ሚዲያ ላይ ነው። ማናችንም ሰምተን ነው እና ከእሷ ጎንም ቆመን በሙስሊሙም በክርስቲያኑም አመስግና የገባችው ወደ ቤቷ ማለት ነው። እንደገና ደግሞ ማንኛውም ሚዲያ ሲይዝ ሁሉም የየራሱ ሀሳብ አለው። እዛም ጋር ደግሞ ያወሩት ደግሞ ያው ወደ ህግ የሄደችበትን መንገድና ሌላ ነገር ሊያስከስሳት ይችላል ብዬ አላስብም። እንደ ሴትም እሷም ወደ የሴቶች ጉዳይም ሄዳለች። ያንንም ደግሞ ለሌሎች አስተማሪ ይሆናል ብላ የሄደችበት መንገድ ነው። ያንንም እኛ ሚዲያ ተጠቃሚዎችም ሆንን ግለሰቦችም ተቀብለውታል። ዛሬ ላይ ታዲያ ወደ ሌላ እንደገና ደግሞ ሌላ ግለሰብን ለመክሰስ መሄዷ እኔንም ትንሽ ደብሮኛል። ምክንያቱም ሁሉም የኢትዮጵያ ሕዝብ ከእሷ ጋር ሲቆም ዛሬ ላይ ደግሞ ከሳለሁ ብላ ደግሞ ሌላ ወገኖች ጋር መምጣት ደግሞ መነካካት አይሆንባትም ወይ? ምክንያቱም ያከበራት የኢትዮጵያ ሕዝብ መልሶ እንደሚጥላት አታውቅም ወይ የሚል ነገር ብዙም ኮመንቶች አይቻለሁ። እና ይሄ ላይስ ምን ትያለሽ? አዎ ተገቢ አይደለም። ኢትዮጵያ ሊንክ ማሳወቅ የፈለገው እንግዲህ አሁን ከዚህ በኋላ የሚመጡበት ክሶች እንዳሉ ግልጽ ስለሆነላቸው ነው። እንግዲህ ወጥተው እነሱ መነጋገሪያ መሆን ፈልገው አይመስለኝም። ወጥተው ማሳወቅ የፈለጉት ያው ሜላት ነብዩ ጠንካራ ሴትና ብዙ ሰው ከጎኗ የሚቆም ሴት ስለሆነች ከፈለገች እነሱን በሰከንድ መክሰስ ስለምችል እነሱ ለሚደርስባቸው ነገር እንግዲህ መጀመሪያ እንደ እንትን ነው እንደ አባንስ የሆነ ለእነሱ የሆነ እንትን መተማመኛ እንዲሆናቸው በሚል ነው እነዚህ ጋዜጠኞች እንግዲህ ስራቸውን የሚሰሩት። በነገራችን ላይ እንደ ጋዜጠኛም ልትረዳቸው ይገባል። ስሩ የሚባሉትን ዜና ነው የሚያቀርቡት ወደ ህዝብ የሚያደርሱት ግን በህዝብ ደረጃ ስለሚሰሩ ታዋቂም ስለሆኑ እንግዲህ በብሮድካስት ደረጃ መጥተው ንግድ ፍቃድ ይዘው ለመንግስት የሚሰጠው ነገር ሰጥተው ነው የሚሰሩት ለኢትዮጵያ ህዝብ የሚያገለግሉ። ስለዚህ ልክ እንደ ተራ ዩቲዩበር አይደሉም። እነዚህ ሰዎች ተምረው ለፍተው እዚህ የደረሱ ሰዎች ናቸው። አንደኛ እንደ ጋዜጠኝነታቸው ማክበር ይኖርባታል። ሁለተኛ ነገር ደግሞ የተናገሩትም ያቀረቡትም ፕሮግራም እንግዲህ በእርግጠኝነት የሚሆነው በህዝብ ራዲዮ መጥተው ዩቲዩብ ላይ እንደሚወረዱ ውሸት ዜናዎች አያቀርቡም። የሚያቀርቡት ያው የተናገረችው ነው። እነሱም እንደተናገሩት ሰራተኞቹ እንግዲህ በሰጡት ቪዲዮ ላይ እኛ ቪዲዮ ማስረጃ አለን፣ የተቀዳ ማስረጃ አለን፣ ህግ ጋር ሄጃለሁ፣ ህግ ጋር ጉዳዩን ወስጃለሁ ስትል የሰማንበት ማስረጃ አለን። የሰማነውን ነው የተናገርነው፣ እንደ ማንኛውም የሰማነውን ነው የተናገርነው። እናም እንግዲህ ሜላት ነብዩ ግን ይህ አላስደሰታትም። የሰማነው መናገራችን አላስደሰታትም። ግን ለምን አሁን ይህ ፕሮግራም የተሰራው ቅዳሜ ቀን ነው፣ የፕሮግራም ዝግጅቱ የተሰራው የሜላት ነብዩ ነገር ደግሞ ሀፕን ካረገ ቢያንስ ሳምንት ያልፈዋል። በጣም ብዙ ጊዜ ሆኖታል፣ ረጅም ጊዜ ነው። እና እንደ ቀልድ ማለት ነው፣ በጣም መነጋገሪያ ከሆነ አንድ ሁለት ሳምንት ይሆነዋል። እና ዳግም አሁን ሜላት ነብዩ ምናልባት የህጉን ጉዳይ ትታ ይሆን? እነዚህ ሰዎች ደግሞ ነገሩ በጣም ካለፈ በኋላ ቅዳሜ ቀን እንግዲህ አሁን በዚህ ዊክ ነው እንግዲህ ቅዳሜ ቀን ነው መጥተው ቪዲዮን ሜክ ያደረጉት። አሁን የአሁኑ ቅዳሜ፣ አሁን ሰኞ እንግዲህ ማክሰኞ በጣም ቅርብ ጊዜ ነው። ግን የሆነው ካለፈ በጣም ቆይቷል። እና ምናልባት ነገሩን ክሱን አቁማ ይሆን ድጋሚ እንደ አዲስ ሲነሳ አላስደሰታትም ይሆን? ያለችውን ነገር መልሳም አልፈለገችውም ይሆን? ግራ በጣም በሚያጋባ ሁኔታ ነው። ግን እሱም ክሱን መተው ትችላለች የተስማማችበት ነገር ካለ ከሰዎቹ ጋር ወይም ደግሞ ይቅር ብላቸው ከሆነ መቀጣጫ የሚሆን የተለያየ ነገር ሊሆን ይችላል። በሰው መሀል እኮ እርቅ ይፈጸማል እና እንዲታረቁት ልትታረቅ ትችላለች ከነዛ ሰዎች ጋር። ነገር ግን እነዚህ ጋዜጠኞች ናቸው እንግዲህ የሰሙትን ነው ይዞ መጥተው እየተናገሩ ያሉት። እሷ ወይም እርቅ ፈጽማ ወይ ጉዳዩን አቁማ
ከሆነ እነሱ ላይ ሄዳ ልሆን ወይም ደግሞ ብሶቷን ማውጣት አለባት ብዬ አላስብም። በዚህ ደረጃ የሚዲያ ሰው ነኝ በሚል ደረጃ እንደዚህ ተኮፍሶ ህዝብ ከጎኔ ሲሆን ተኮፍሰሽ ደውለሽ እንዲህ ትላለሁ በሚል ደረጃ መሆን ያለበት አይመስለኝም። ከእሷ የማይጠበቅም። ሌላ አርቲስቶች ብዙ አሉ፣ ስማቸውን ከሌ ብዬ የማልጠራቸው ብዙዎቻችን የምንታዘባቸው ሶሻል ሚዲያ ላይ እነሱ ቢያደርጉት ምንም ማለት አይደለም። ማንም ሰው እንደዚህ እንደ ቁም ነገር እንኳን አይቆጥረው። አሁን ሜላት ነብዩ ስለሆነችበት ነው፣ ህዝቡ ስለሚወዳት ነው። አንዳንዴ ለምትወጁ ሰው ከልብሽ ነው የምትናደጁም፣ ለምን ብለሽ ጥያቄ የምትጠይቁ የማይሆን ነገር ሲፈጠር ማለት ነው። ሌላ አርቲስቶች አሁን እንግዲህ ስማቸውን መጥራት ማልፈልግ፣ እነዚህ አርቲስቶች ቢሆኑ ያደረጉት ሰው ለምን ብሎ ራሱ አይጠይቅም፣ ስቆ ነው የሚያልፈው። ያውቃቸዋላ ግን ሜላትን የመሰለ ሴት በዚህ ደረጃ ማግኘት ስለሌለብን ደግሞ ለህይወቷም ጥሩ አይደለም። ትዳር ነው የያዘችው፣ ክብሩን ትዳር። በዚህ ከዚህ በኋላ በዚህ ጉዳይ እዚህ ደረጃ መሄድ ሳይሆን በቃ ፍትህ ሆኖ ከዚህ በኋላ ከፍርድ ቤት ጋር ያላትን ጉዳይ መጨረስ ነው እንጂ ሌላ ደግሞ ቲቪ ራዲዮ ቻናል ላይ ደውሎ አትስሩብኝ ስሩብኝ ግብ ግብ ውስጥ መግባት አለባት ብዬ አላስብም። የእሷን ጉዳይ ይህን ጉዳይ ቀጥታ እየተከታተለች ዛሬ ማን ሰራ ዛሬ ምን አለ ባትል የተሻለ ነው። ለእሷም ደግሞ አይመጥናትም። እሷ አሁን ጉዳ ስራዋ ላይ ህይወቷ ላይ እና ከእሷ ላይ ፎከስ አርጋ የራሷን ህይወት ብቀጥል ነው። በጣም ኦቨር መነጋገሪያም ስትሆኝ ሰው አፍ ትገቢያለሽ እና ጥሩ አይደለም። እውነት ነው እንዳልሽ ነው። እኔም ይሄ ላይ ነጥቡ ላይ መተሽልኛል። ምክንያቱም አንደኛ ህዝቡ ፊት አቀርባለሁ ብላ ፕሮሚስ የገባችው ቃል ወይ አፍርሳ ከሆነ ጉዳዩን ትታው ከሆነ ዛሬ ላይ እንዲሸፈን የፈለገችው ነገር ሊሆን ይችላል ብዬ ነው እኔም ያሰብኩት። ምክንያቱም ታርቃም ከሆነም ጉዳዮቹን ጨርሳም ከሆነም ያ የራሷን የሚወክለው እና እዚህ ጋር የነበረና እየተወራም ወይ ደግሞ እነሱ ተፈላስፈው ወይ ደግሞ የሆነ ፌክ ኒውስ ሰርተውባት ቢሆን ኖሮ ሁላችንም እነሱ ነበር መውቀስ ምንችለውን። ግን አሁን ላይ ይሄ መነጋገሪያ ከሆነ በኋላ ከእሷ ጎን ሰው ቆሞ ይህን ነገር እንትን ሲባል እንደገና መልሳ እነዚህን እከሳለሁ ማለት ተገቢ ነው ብዬ አላስብም በእኔ በኩል። እስቲ በስተ መጨረሻ የምታያቸውና የምትነግሪያቸው ወይ ደግሞ የምታስተላልፊላት መልእክት ካለ ከዚህ በኋላ ያለውን ነገር፣ ምክንያቱም ይሄ ሀሳብ ይዛም የመጣችው ራሷ ስለሆነች ይህን ነገር ህዝቡ ይስማልኝ ህዝቡ ይፍረድልኝ ብላ ነው የመጣችውና እንግዲህ እኛም በሰማ ነውና ሚዛናዊ አድርገን ከእሷ ጎን ቆመን ብዙ መልእክቶችን አስተላልፈናል። ዛሬ ላይ ደግሞ እንግዲህ ሌላ ግለሰብ ጋር መጥቶ ደግሞ ከሳለው ማለት ያንን ክስ ሳትጨርስ ለዛሬ ደግሞ ይህ ነገር እንዲዘጋ ከፈለገች በውስጥ ማናገር አትችልም ወይ የሚል ነው እኔ ጋር የነበረውና ማስቆምም ካለባት በውስጥ መጨረስ ትችላለች። ዛሬ ላይ ወጥታ እከሳለሁ ማለቷ ሁላችንም አስተዛዝቦናል እና በስተመጨረሻ የምታያቸው ነገር ካለ እድሉን ልስጥሽ። ያ ልክ ነሽ። ያው እነዚህ እንግዲህ ተቀጣሪ ሰራተኞች ናቸው እና ያለውን ነገር ቢግባቡ ቢሉ አሁን በሰላም ቢያልቅ እና እንግዲህ አላስደሰተኝም ነው ያለችው የተሰራው ፕሮግራም እና እሷን እንግዲህ የትኛውም የቲቪ ቻናል ራዲዮ ቻናል ማንንም ለማስደሰት ብለው አይደለም የሚሰራው፣ ለህዝብ ነው የሚሰራው። አንድን ግለሰብ ለማስደሰት ሳይሆን እንደ ኢትዮጵያ እውነተኛ ዜናውን ለማቅረብ ነው። ምናልባትም አድርገው እና ሜላት ነብዩ የሆነ ወንጀል ሰርታ ቢሆን ያንን ወንጀል የሰራችውን እንደ ሚዲያ ማጋለጥ ወይም ደግሞ መዘገብ ቢኖርባቸው እነዚህ ሰራተኞች እንግዲህ ግዴታቸው ሆኖ መዘገብ ቢኖርባቸው እሷ ያ ዜና ካላስደሰታት እነሱ ላይ ተጽዕኖ ማድረግ ትችላለች። እንደዚህ አይነት ነገር ነው አሁን የሚመስለው። እንደዚህ አይነት ነገሮች ደግሞ ለአርቲስቶቹም መሆን የለበትም። እኛ ስናከብራቸው እነሱም ለእኛ ክብር ሊሰጡን ይገባል። እኛ ስናከብራቸው ስንወዳቸው እነሱም ደግሞ ለህዝብ ለህብረተሰቡ እንደዛው በዛው ልክ ክብር ሊኖራቸው ይገባል። በዚህ ጉዳይ እኔና አንቺ ብቻ አንስተ ነው ትዝብት ውስጥ ብንገባ ሜላት ነብዩ ላይ ምናልባት ሌላ ነገር ሊነሱብን ይችላሉ። ወይ ስለማትወዷት ነው ልንባል እንችላለን። እንወዳታለን፣ ግን የልባችንን ማንም ስለማያውቅ የሆነ ነገር ሊያነሳብን ይችላል። ግን ይሄ እንደ ህዝብ ነው። በጣም ፌስቡክ ላይም ተኮስቶ በጣም ብዙ ቦታ አይቼዋለሁ። እንደ ህዝብ ቅራኔ ቀርቦባታል። ለምን ይሄ ተገቢ አይደለም ሜላት። እሷም ደግሞ በእርግጠኝነት በጣም የተማረች ሴት እና ረጋ ያለች አስተዋይ ሴት ስለሆነች የተሳሳተችውን ነገር አርማ አይ ትክክል አይደለሁም ብላ የምትማር ነው ማለት። ሁሉም ሰው ፍጹም አይደለም። ሜላት አታጠፋም ማለት አይቻልም። እና ሜላት ምናልባት አጥፍታ ስሜታዊ ሆና በዛ ጉዳይም ስለተጎዳች ስሜታዊ ሆና እንደዚህ አይነት ነገር አድርግታ ሊሆን ይችላል። ነገር ግን እንደዚህ አይነት ሀሳቡ ሲሰጧት መስማት የምችል ሴት ከሆነች እንግዲህ ትችላለችም ሰምታ የምታስተካክለው ይመስለኛል። እኛም በእሷ ጉዳይ ስለ እሷን የሚደግፍ ነገር ነው እንጂ እሷ ላይ ሞቀስ ያለብንም ፕሮግራም ብንሰራ ደስ አይለንም።
እሷ ላይ ለሴቶችን እንደውም ማጠንከር ነው ለኛም ጥንካሬ ስለሆነች ነገር ግን ያው እኛም የሚዲያ ሰው ነን እንደ ሚዲያ ሰው እንደ ጋዜጠኛ ካየሽው የፍትሃዊ አይደለም እንደ ግለሰብ እነዚህ ግለሰብ ናቸው እነዚህ ጋዜጠኞች ለፍቶ አዳሪ ናቸውና በዚህ ደረጃ ባይመጣ ይሄ ነገር ደግሞ ፍርድ ድረስም ባትሄድ ነገሩ ባይጋነን ሌላ መነጋገሪያ ባይፈጠር በሶሻል ሚዲያ ላይ እንደኔ ጥሩ ነው ላለው ግን የመጣችበት መንገድ እስካሁን ፍትህ ለማስፈን ያደረገችው ነገር በጣም የሚመሰገንና የማይረሳ ነገር ነው። አንዳንዴ ደግሞ የሆነ ነገር ሲፈጠር የድሮውን ነገር መርሳት የለብንም እና እናከብራታለን እንወዳታለን ማለት ነው ፈልገው። በመጨረሻ በጣም አመሰግናለሁ አንቺ ምድሉን ስለሰጥሽ። እኔም በጣም አመሰግነው። እንግዲህ የነበረን ቆይታ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ክብዱን እንሰናበታለን። መልካም ጊዜ።